በደቡባዊ የአዲስ አበባ በር አቅጣጫ ካለ 41000 ካሬ ሜትር ላይ ጎጆን የቀለሰው የሸገር ዳቦ ፋብሪካ ከስንዴ ክምችት እስከ ዳቦ ምርት ለሚዘልቅ ሂደቱ የሚበጁ ማሽኖች ከቤትም ከውጭም በፍጥነት እየተተከሉለት ነው የሚገኘው። ግዙፉ ፋብሪካ ለምርት ሂደቱ የሚጠቀምበት የስንዴ ማጠራቀሚያ ጎተራዎችን ገንብቶ ለማጠናቀቅ እጆች እየበረቱ ናቸው። ከውስጥም ከጎተራው ስንዴን ያለምንም የሰው ንክኪ ተቀብለው አጥበው ፈትገው ለሚፈጨው ማሽን የሚያቀብሉ ቁሶችም ቦታ ቦታቸውን እየያዙ ናቸው። ስንዴው ከውጪ እንደመጣ ወደ ጎተራ ወይ ደግሞ ወደ ሳይሎ ውስጥ ከተገለበጠ በኋላ በራሱ ሜካኒካል ሲስተም ኮንቬየር ቤልቲንግ ሲስተም ወደ ዱቄት መጋገሪያ ፋብሪካ ማምረቻ ቦታው ይገባል። እዛ ቦታ ላይ የፕሪ ክሊኒንግ ሲስተሞቹን አጣርቶ ከዛ በኋላ ተፈጭቶ እንደገና የራሱ የሆነ ዱቄት ፋብሪካውስ ባለ ቋት ውስጥ ከተቀመጠ በኋላ በኒውማቲክ ሲስተም ወደዚህ ፋብሪካ ያለምንም የሰው ኃይል ንክኪ ይገባለታል። ያዳራሽ ደግሞ ከዛ የመጣውን ዱቄት ተቀብሎ እስከ ዳቦ ጋገራ ድረስ ያለውን የመጨረሻ ሂደት የሚሰራበት ነው። በዚህ ግዙፍ አዳራሽም አስፈላጊ የሆኑ ግብዓቶች ሙሉ ለሙሉ ቀርበው የመገጣጠም ስራ እየተከናወነ ነው። አሁን ያለንበት የማብካትና ዱቄቱን ፕሮሰስ የማድረግ ነው። ተቦክቶ ወደ ዱቄትነትና በሚዛን ተለክቶ ወደሚቀጥለው ዩኒት የሚያደርስበት ነው። እዛ ከደረሰ በኋላ የራሱ የሆነ የዱቄቱን የማቀነባበር አብክቶ ቅርጽ የማውጣት በተፈለገው ግራም መሰረት መጥኖ አስተካክሎ ወደ ማኮፈሻ ክፍል የመውሰድ ሂደቶች ይኖራሉ። ከማኮፈሻ ክፍል ከወጣ በኋላ ደግሞ ወደ መጋገሪያ ወይ ደግሞ ኦቨን ወደ ምንለው ስርዓት ውስጥ ይገባል። እዛ ኦቨን ስርዓት ውስጥ ከገባ በኋላ ተጋግሮ ሲወጣ በኮንቬየር ቤልቲንግ ሲስተም ኩል መደረግ አለበት። ምክንያቱም ወደ ሬክ ወይ ደግሞ ወደ ካሳ ወደ ምንለው በተለምዶ ወደ ሱስ ከመጓዝ እንዳይጨፈላለቅ አምቢየንት ቴምፕሬቸር ይዞ እንዲወጣ በሁለት ሳይክል ክሎክዋይዝ እና አንቲ ክሎክዋይዝ ተሽከርክሮ ታች ዳቦ ይወርዳል። እዛ ቦታ ላይ ከተቀመጠ በኋላ ወደ ሬክ ውስጥ ወይ ደግሞ ወደ ካሳ ውስጥ ከገባ በኋላ ወደ መኪኖች ተጭኖ ለስርጭት የሚዘጋጅበት አጠቃላይ ክፍል ነው ይሄ የምናየው ትልቁ መጋዘን። በሚድሮክ ኢትዮጵያ ኢንቨስትመንት ሙሉ ወጪ እየተገነባ ያለው ይህ የዳቦ ፋብሪካ ከምርት እስከ ሽያጭ ባለው የሰንሰለት ሂደት 20000 ለሚጠጉ ዜጎች የሥራ ዕድል ይፈጥራል ተብሎ ከወዲሁ ተስፋ ተጥሎበታል። ሌላኛው ጥቅሙ ደግሞ ይሄ ነው። እንዲህ አይነት ግዙፍ ፋብሪካዎች በአንድ ሀገር ላይ ገበያን የማረጋጋት አቅማቸው ያየለ ነው። ዓለም አቀፍ የእድገት ማዕከል ድርጅት የኢትዮጵያ ኢኮኖሚስት የሆኑት ዶክተር ቴዎድሮስ መኮንን እንዲህ አይነት ግዙፍ ተቋማት በተለያዩ ዓለማት ብዙ አምርተው ከእያንዳንዱ ፍሬ ወይም መለኪያ ጥቂት ትርፍ ስለሚያገኙ በገበያው ላይ የሚኖራቸው ጠቀሜታ ትልቅ ነው ይላሉ። የዋና ዋና ነገሮች ዋጋ ባደጉ ሀገሮች ውስጥ ዝቅተኛ ነው እና ጥቂት አቅራቢዎች አሉ እና በእኛም ሀገር እንደዚህ በከፍተኛ ስኬል እንግዲህ የምግብ ፋብሪካ በቀን ከፍተኛ ብዙ ዳቦ የማምረት አቅም ያለው ነው። አብዛኛውን የእሴት ሰንሰለት እዛው ፋብሪካ ውስጥ የያዘ ነው። ጥሬ ስንዴ ነው የሚገባው፣ ዱቄት አይደለም የሚገባው። ያንን ጥሬ ስንዴ ያበጥሩ ሁሉንም ብዙ ሂደቶችን እዛው ፋብሪካ ውስጥ አልፎ ነው መጨረሻ ላይ ዳቦ ሆኖ የሚወጣው። ይሄ የራሱን የቻለ ጠቀሜታ ይኖረዋል። ምክንያቱም ከመጀመሪያ እስከ መጨረሻ ያለውን የእሴት ሰንሰለት በአንድ ቦታ ማድረጉ ብዙ የዋጋውም ላይ ሻል ያለ ቅናሽ እንዲኖረው የራሱ የሆነ አስተዋጽኦ ይኖረዋል። ይሄ ገበያዊ ጠቀሜታው ነው። በሌላ በኩል ይሄ ግዙፍ ፋብሪካ የሚኖረው ማህበራዊ ጠቀሜታ እንዳለ ሆኖ አሁን ከኮሮና ወረርሽኝ ጋር ተያይዞ አያርገውና የምግብ እጥረት እንኳ ቢያጋጥም አለው ለወገኔ የሚል የችግር ጊዜ ባለውለታም ነው። ያልታቀዱ ነገሮች ይፈጠሩና የህዝቡን ምርታማነት ሊጎዱ ይችላሉ እና እንደዚህ በከፍተኛ ስኬል የሚያመርቱ ፋብሪካዎች መኖራቸው ምን ይጠቅማል? የተወሰነው የእሴት ሰንሰለትን ብቻ ክፍት በማድረግ ምርት ሳይቋረጥ እንዲቀጥል ማድረግ ይቻላል እና እንደዚህ አደጋ በሚፈጠርበት ጊዜ፣ ብዙም አምራቾች ስራቸው በሚስተጓጎልበት ጊዜ፣ ሰዎች እንደ ልብ ወደ ስራ መግባት በማይችሉበት ጊዜ እንደዚህ አይነት ፋብሪካዎች መኖራቸው አቅርቦቱ ሳይቋረጥ ዋና ዋና ነገሮች ወደ ገበያው እንዲደርሱ ለማድረግ ጥሩ መተማመኛ ነገሮች ሊሆኑ ይችላሉ። በዚህ ግዙፍ ፋብሪካ ውስጥ ዳቦ በማምረት ሂደት የመጨረሻ ስራ የሚከናወንበት ቦታ ላይ ነው የሚገኘው። ዳቦ ተመርቶ ከመጣ በኋላ ይሄ ማሽን ዳቦዎችን ለዚህኛው ማሽን ያቀብላል። ይሄኛው ማሽን ደግሞ ስራው ዳቦን የማቀዝቀዝ የማብረድ ስራ ነው የሚሰራው። በአጠቃላይ በሰዓት 80000 ዳቦ፣ በቀን ደግሞ 1.6 ሚሊዮን ዳቦን ለአዲስ አበባ የሚያቀርበው ይህ የዳቦ ፋብሪካ የአዲስ አበባ የወርሃ ግንቦት ስጦታ ይሆናል ተብሎ ይጠበቃል። ግንቦት አጋማሽ ላይ ለአዲስ አበባ ከተማ ህዝብ ይህንን በረከት እናመጣለን ብለን እንገምታለን።